قيسني عبات يوم قلنا له بتقطوا لي كانسر أبتن ناتيو ترجع مالك عربا قال أسرع عند مصر تال بعده بعد ناتيو ولد اللي جوا شواننا عبات يوم يقدر بودا نيني وش تاني إيش وات بيتك السنة تاني بنا قرأت ليه شكر له عند فتاري عند ملاك سلم ياوت አሁን እንደ አይነት ነገር ሲናገር ያው መሸፋፈን ነው ጣጣ የለም የለም እኛ ቤታ ታረከት መጣ ይሄ አንባይ ቤት ይሄውና ቆቆይስኪ ይሄው ኮሌጆት አለ ያለች ነው ዛሬ ሹንቁሩ ሚካኤል ሲቴር ለልጃ ስትል ጣለች እንጂ በፊት ጫለ ሁሉ ሞሮም ትቻ የሌላ የለም አለ አንቺ ታቀያለሽ አረ አጣ የለም እኛ ቤት አሁን ምንም ግን ተወሰነ ጊዜ ነው ያቆሙት እንጂ ነበር መጀመር ነ አሁንም እንደሆነ የራሳ ጉዳይ ወበግ የሚታረድ የለም ነበር ቦረንትቻ ቦረንትቻ እናርዳለን አርዳሎ እቺ ነው የፈለኩት በቃ አሁን መጥቶልኝ ማሪኛና ለህድ ወደ ቤት ልግባ ይመካሻል ወይኝ የማነባ ወንባ ናንተ ሰብሰበኔ መጣው የት አለች አዎ ጥሩ የት አለች እናቷ እስኪ እናንተ ዛጋው አንተ ተላውቂ አንተ ማፈሪያ እሺ ቁጭ በል ሄዳ ምን ጥርግ በል ምን ሄድ የት ነው የምትሄደው እሺ ና የት አለች እናትየው ማናቸው ስማቸው እናትሽ ጥርሷን ያዝነቀላት ይው እሺ እናት እናትየው ማን ነው ስማ ቄስ ናት ማን ነች ቄስ ልጅ እቺ ማን እሷው ቄስ ነው አባትየውን ገለናል በጡቱ ላይ ካንሰር አጥተን እናትየው ትራገማለች ለዚህ ነው ጥሩ የተባለ ተብሎ የተጠራለ ትራገማለች አባትየው ካንሰር ይሁንበት ይያልች እየተራገመች አጋንንቱ ገብቶ አባትየው ካንሰር ሆኖበት ገደለው እስኪ ታሉ እናትየው ኖ እስኪ ልጆች ናንተ ና ኖ ነይ ናንቺ ጉደኛ ጉድ ለምን አወጣሽ ነው መጣን ያው ልጆቿን ተራከማለች በቀጠሮ መልክ ነው አይደል የመጣው ባለፈ ሶስት ሰው ገለናል ብለን እናትዮ ካልመጣች አንሸኝም ብለን ነው ኖ እስኪ እናቴ ሳይገቡም ሳይሉም ለልጆቿ አይታዘዙም ተቸጋሪ ናት እስኪ እናቴ ደህና ኖት ወይ سلام نوت اسكي نو اندين نوت اسكي كوچ بلو ناتي دانا ناچو دانا ناچو بالو واشتو يگبالو ناتي ناس انتم بيت سابنا لجنا اشي اشي ياو مثال ياسنكن عربا غير 11 عامت سرتا بادو አረብ ሀገር 11 አመት ብር የለም ምንም ለምሳሌ ቤስ ሰራችኝ አባዬ ማሻለ ግማሽ ይጠፋል ግማሽ አለ ግማሽ ይጠፋል ይሰለባል ሊጠፋል እሺ ማን ያለው እስኪና ንገረኝ ጠጋ እኔ ያለሁት አደል ሞት ያለ ወሰንጋላ አለ ጥቋራ አለ እናትዮዋ ሁለት ልጆቿንና አባትዮዋን የገደልኩት እኔ ነኝ በማ በኩል ነው ያለው እስኪ እናታችን መቼም ቤተክርስቲያን ያለ ነው ወነት ወነቱን እናውራ ሚገብሩት በፊት ሚንከባከቡት እንደ ቀልድ ይጣቀማል ይያሉ ሚያረጉት አንድ አንድ ነገር ነበር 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 የውት ማባቴ አትዋሽ እስኪ እኔ ቆይ ራጋብይ ራጋብይ እንዴ ነበር ሞጆ ወርጄ ነበር ሞጆ ሄጄ ነበር እሷን ሄዱ ሞጆ ጠበሌ ሞጆ ሞጆ ጠበል ሄጄ ነበር እዛ አሁን ንሳ ገብቼ ሁሉም ጨርሼ ጥሩ ነው ንሳ መግባቶ እኮ ልክ ነው እኔ ምሎት ይወለት ቆይ እናቴ ድሮ ነበር ወይ ነው በቤት ውስጥ ድሮ ነበር ቤት ውስጥ የሚያረጉት አይ ድሮ ነበር መናከ ሰንጅራ ጥሎ የለም የኔም ከብቶች ሳልቁ እሱን አርጌ ያሉኛ አረኩና ሹንቁር ሚካኤል ወስደው አሉት እሺ ወት ቤተክርስቲያን ቻለ በነገራችን ላይ ቸገራሉ እንደ ፈጣሪ እንደ አምላክ ስለሚያዩት አሁን እንደ አይነት ነገር ሲናገር ያው
مشفافن نو طاطا يلا يلا منيا بيتا تارا كيت متا هي ايو ناكو كويسكي ايو كو لجو تال لي يالچ نو شنكرو ميكائيل ستير للجا ستل طالچ انجي بفي چاله هولو موروم تچا يلا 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 مالي انشي تاك يالش ارا አጣ የለም እኛ ቤት አሁን ምንም ግን ተወሰነ ጊዜ ነው ያቆሙት እንጂ ነበር መጀመሪያ ነው አሁንም እንደሆነ የራሳ ጉዳይ እሷ አባቴ ከነ ገዛለ ብላ ሰውየው መተካ እጇ ስትሞት ጃንጥላ ለጠፋ ያስገባይ ሰይጣን ይባላል ስትሞት ያስገባ ለጠፋ ያ ነገር ያለ ለተናገሩ ተብለን ወሸታም ነው ልጆቿ ገረነኮት እሺ አንቺ ታቀያለሽ ደርሰሽበታል ደርሻለሁ ሞሮም ትቻው ሲያ ሞሮም ትቻለ አለ ጥቁር በግ ይጣል ይጣል ጫሊ ምኑ አለ ምንም አለ አስኪና ቆይ ና ና ና ቆይ አንተ ና አስኪ ቆይ እሷ ታላቅሽ ነች አይደል እሺ ና አንተ እንዴት ጥላ አገባለሁ ለልጆች ቆይ አይደለም ቦረንትቻ ድሮ በግ ምናምን የለም ድሮ በግ የሚታረድ የለም ነበር ቦረንትቻ ቦረንትቻ እናርዳለን አርዳሎ እቺን ነው የፈለኩት በቃ አሁን መጥቶልኝ ልጆቼ ስታመሙ ቆይ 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 አረ ቆይ አረ በመቤቴ ቆይ አረ በኪዳነ ምሕረት ቆይ ይኸውልዎት እናቴ ለቦረንትቻ ያርዱ ነበር ቦረንትቻ ነበር በወረንትቻ ነበር አው ይታረን ነበር ከብቶች ታሪያ ምንድነው እኮ የለም ብሎ መከራችን እናምን ከብቶች አለ ካንዱራ ጅራሚቲ መነከሳ የለም አሁን የለም ጣጣ የለም በቃ አሁን የለም አንድ ነገር እሺ እስኪ እስኪ ቆይ እኔ በጎይ ቆይ እግዚኦ ማረነ ክርስቶስ አረ ቆይ አረ እናቴ እሺ ቆይ አረባኮት አይ አረባካቹ ዳኙን እስኪና ናንተ ከተመጃየውን እንገልጨኔ አማንጁ ዱራጅራ ጀዳዲ ሰበቃ ታዳስ አማዬ ቸጅራሬ አማኑ ሜቃ እርገሱ አማታበይ ቀውጋ ኩደሻንንታ አንድ ነገር አውጣ እኔ ሞጆ ሆጄ ና ና እስኪ ና እስኪ ቆይ ና ና እስኪ ና መልሳት ራሷን አርጋት መልሳት ልጅቷን አርጋት በስላሴ ስም ኖ ኖ አይደለም ቆይ አዳምጠኝ በቃ አንተ ዞር በል አሁን እኔ ልጅቷን ነው ፈልገው በኪዳነ ምሕረት ስም መልሳት አማት ቢ ደህና ነሽ እግዚአብሔር ይመስገን እናትሽ የለም ብለው ይኸው አስቸገሩን ደርሰሽበታል ታውቂያለሽ አንቺ እኔ እቺኛው ልጅ ህፃን ልጅ ሆና እኔም ህፃን ልጅ ነበርኩኝ እሷ ልጅቷ ክርስትና ከተነሳች በኋላ ማለት ነው እኔ እንደውም እሷን ንሳ ግቢ ብያት ነበር እሷን ንሳ እኔ ልጅቷ ክርስትና እንደተነሳች ህፃኗ እኔ ጨጨብሳ አነባበሮ ጋግራ ቀቤ ጠገባ አነባበሮ በጀርባ የተሸክመ ጠንቋይ ቤት ሄድን እኔና እሷ ልጅቷን ተሸክማ ቤተክርስቲያን ወስዳት ልጅቷን ክርስትና አስነስታ በስንተኛው ቀን ደሞ ይዛት ሄዳ ጠንቋውን አሳቀፋ ከዛ ቡና ሲጫሉኝ ለጠንቋው ማለት ነው አቀብ ቡና ሲባል ቡና እጄ ለፈሰሰ ሁሉ ጊዜ ጠንቋውን እዛ ነው ያስኩሽ አንቺም ጠንቋይ ላደርግሽ ነበር ይያል ይነግረኛል እጂ ስለዚህ ወስዶ አሳቀፈዋል ቦረንትቻ እንደነበረ ታቂያለሽ አቃለ ሁሉ ነገር ቡና ጠቆ ካርኩም እኮ አልካርኩም እኮ ይወል በቃ እኮ ካፕቶች ወይ ኔ እግዚኦ እ ገና ድሮ ነው ተው ተው ቤቱስ ነበር አይደል ድሮ ድሮ ነበር ድሮ ነው ምን ያረጉ ነበር ድሮ በገይ ምን እናርዳለን እን ጣድቅም አርገን አዝባሪ ምን እንወጣለን ቦርንትቻን ምን እናርጋለን አልክድም እሱ ታረ ለምን እንዶ ልቤን ልቤን ይቆጥታሉ ባቆት በቃ እሺ በቃ ትቻለሽ እኔ እንኳን ተው በቃ ኩጭ በል በቃና ችግር የለም እናት ታመም ጠንቋይ ቤት ይከል ነበር በሬ ሲታመም ጠንቋይ ቤት ሞትም ማለት እኔ ራሴ ህርቁ ግን በሬ ሞታ ከጊዜ በኋላ ምን አይነት የዞረበን ጠንቋይ ነው ነገራችሁ ለበሬ እንኳን የማይሰራ ጠንቋይ
ገጠር ያለው ከሳቾ ጋራ እኔም እንደነሱ ነበር አሁን ግን ተማርኩ ወደ ከተማ ከርኩ በኋላ ገጠር ያሉ እነሱ ትምርት የላችሁም አንዴ ጎርግስ አንዴ ቃልቻ አንዴ ቤት የሚያመልካሉ ቤተክርስቲያን የሚያመልካሉ ጎን ለጎን አንድ ላይ ሁሉ አይሄ እኮ የሁሉም ነው ጎን ለጎን እኮ ጫሌዋንም በጎን ቤተክርስቲያኗንም በጎን ማርያምንም ሁሉም በጎን ነው እኔ ከዛ ከሀገር ቤት ከወጣው ነው አሁን ስለምነቴን ያወቅኩ እንጂ እኔም አንዴ እነሱ ስልኩን ሄዳለሁ ድብልቅ ነበር ግና ስጪ ብላኝ የአስራቴ ብኩራት ይዛኝ ሄደች 10000 ብር ከሳውዲ አረቢያ ልካ 10000 ብር ልካ በየቤተ ክርስቲያኑ ስጪ አለች ከዛ ዞሬ ስሰጥ ማለት ነው ዞሬ ስሰጥ ስንሰጥ እኛ ተቃጠልን መንገድ ላይ መሄድ አልቻልንም በቃ ከዛ በኋላ ጥርስ አርቴፊሻል ነው ጥርሷን እየነቀል ለምን ጥርስሽ ይነቃቀላል አዎ አርቴፊሻልን የኛል አመቺ ሰዓት ሰጣችኋል አሳቀፋችኋል ያመኛል ያመኛል ከዛ ነው ወለቀ ሌላ ተተከሉ አይዞ ሸሽ ና እስኪ በቃ ናስ ናሽ ጣጋ እሺ ወረንተ ቻዳል ሞቴ ጣቋር ወሰንጋላ ሌላስ አይነጥላለ አይነጥላለሁ እሺ ምን አረካት ልጇን እሷንም ማባላት ነው በቃ ማጫራት ማልቀስ ከልጆቿም ጋር ማባላት ነው ማባላት ነው ማልቀስ ቤተሰቡንም መበጥበጥ ነው መበጥበጥ ነው ካንድ ወንኳን ከጎርበት ከማንም ሰላም ይላት ማልቀስ ነው እሷ ጧት ቤተክርስቲያን አሁን ስላሴ ጽዋ ቤት አስገብታለች አንተ ከዚህ በቃ ካልወጣ እኔ ጽዋይ አይወጣም ብሎኝ ነው ስላሴ ላኩኝ መቤት ሄላከችኝ እሺ ሌላ ማን አለ ሌላ ማን አለ የተደበቀ በቃ መተት አለ ጎረቤቷ መተት በቤቷ እሺ ሁላችሁም ነው የምትሄዱት ጠቅላላ አንድም ሳትቀር በልጥራ በል ተዘጋጅ ጎበዝ እሳት ስራት ቆይ ከይቅርታ ጋር እንደው ቆይ እስኪ አባታችሁ ካህን ነው ካህን ነው ሞቷው ካህን ናችሁ እንግዲህ ካህን ሆነው ቦረንትቻው እንዴት ቤት ውስጥ ሲመለክ ዝም አሉ እሳቸው ትምህርት የላችሁም ተደብቆ ነው ብዙ ነገር እሳቸው ባይማሩ ካህኑ እንዴት እንዲያረጋል ነው ካህኑ እየቀደሰ እንደገና የቦረንትቻን እየተቋደሰ ይሆናል ያል ጫሌ ያለበት ቤት እሳቸው አባት ያቀም እሳ ደብቃ ነው የምታርገው ጠንቋይ ቤት መጣ ጠይቃ ደብቃ ነው ጫሌ እንዳለ አባት ያቀም በግም ወንድሜ ምናምን አምጥታ ነው የምታሳር ግን ዞሮ ዞሮ አባታችሁን አሰቃይቶት ነው አይደል ካህኑን የገደለው ተቃራኒ ነው እሳቸው ወደ ጎርግስ ሄዱ እሳቸው ቃልቻ ቤት ተቃራኒ ሆኖ ነው እሳቸውም ሳይጣመን በጣም ተፈታተኑ እሳቸው ይገርም ነው እሺ አባቷ ካህን ነው አሰቃይ ተገደልከው በካንሰር ማን የገደልከው እስኪ ማን የገደልከው አርግበት ብላ ጠቋሩ ጠቋር በርግማን ገባ በርግማን እሺ ተዘጋጁ ሁላችሁም ተዘጋጁ በል በልጥራ በስላሴ ስም ሁሉ እነሱን አናግራቸዋለሁ በልጥራ በስላሴ ስም ተዋቸው እነሱ እኔ ምንም ብቻ አዳምጥ በልጥራ በስላሴ ስም በስላሴ ስም በመድኃኔዓለም ስም በወላዲተ አምላክ ስም በኪዳነ ምሕረት ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በቅዱስ ሩፋኤል ስም በቅዱስ ኡራኤል ስም ቦረንትቻ ጣቋር አዳልሞቴ ወሰንጋላ የድል መተት የጎረቤት መተት የቡዳ መንፈስ አይነጥላ ሁላችንም ከቤት ሰው ያለነው አንድም ሳንቀር ለቀን እንሄዳለን በስላሴ ስም በሲኦል ታስረናል የዘጋኑን እድላቸውን በኪዳነ ምሕረት ስም ከፍተን እንሄዳለን በል ሰባት የጮህናጡ ተለበሉ 1 2 3 ገንዘን ያድ ቅዱስ ገብርኤል ሲኦል ያወርድ መልአኩ እግዚአብሔር የተመሰገነ ይሁን አይዞሽ እናቴ ጎበዝ ጎበዝ ነች እንግዲህ ልጅዎት ነች ያጸደቀችዎት ሶማ ምንም እንደው ዛሬ በጀም አላልኝ ስንት ወጣት ያላስቸገረኝ እርሱ አስቸገሩኝ አይዞሽ እናቴ አይዞሽ ደህና ነሽ ምን ይለኛል መሰለ መንፈሱ አንቺን ካልገደልኩ ብሎ ሞቼ ነበር እንዴት ሞቼ ተመለስኩት አንቺን ካልገ አንቺ ቄሴ ገደልኩት አንቺ ታቅጥኛለሽ ወያለ ይፎክርብኝ ነበር ብዙ ጊዜ አው ታቋሩንም ይፎክራው አባትሽ ላይ የነበረው እሱ ነበር አይደል የገደለው ቢነበር አው አይዟችሁ እኔ ሞተው አይዟችሁ እንኳን ነጻ ወጣችሁ እንኳን መብራን ደረሰችላችሁ